እዚህ ቪዲዮ ላይ የምናየው ስለ ፑሊ ሲስተም ወይም ደግሞ በከራ ምንድን ነው የሚለውን ይሆናል ማለት ነው ስለዚህ ፑሊ በመጀመሪያ ደረጃ ወይም በከራ እያልን የምንጠራው ነገር ኮንሰብቱ ምንድ ነው የሚለው ነገር ከማየታችን በፊት ምን አይነት ቅርጽ አለው የሚለውን አሁን እዚ ጋር እንደምታዩት በምስሉ እንደሚያሳየን ነገር ምንድ ነው የሚላል ፑል ኢዝ አሰርኩላር ቦዲ ኦር ዌል ዊዝ ነው ያለው ምንድን ነው ፑሊ ማለት ሰርኩላር የሆነ ጎማ ወይም ደግሞ የሚሽከረከር ነገር የሆንና እላዩ ላይ ምን ይኖረዋል ይልና እላዩ ላይ ግሩቭ ወይም ደግሞ እላዩ ላይ የተሰራ ምን ሊኖረው ይችላል ማለት ነው መሽከረከሪያ የሚሆን ቦታ ወይም ደግሞ ገመድ የሚያርፍበት ቦታ ክፍተት ያለው ቦታ ሊሆን ይችላል ነው እያልን ያለው ስለዚ አሁን ችን ብትያት የሚሽከረከርበት አክሲስ ነው እዚ ጋ ይሆን አክሲስ ይኖረዋል እዚ ጋ ገመዱን በማስገባት ይህንን በምታሽከረክሩበት ጊዜ ወደ ተለያየ አቅጣጫ መሽከርከር ይችላል ማለት ነው ይህንን በደንብ እንድትረዱት እዚህ ጋር አለ አሁን እዚህ ጋር ያሉት ሁለቱ ፑሊ ሲስተሞች ናቸው ሶ ይህንን ካያችሁት አሁን ሁለቱም ፑሊዎች የየራሳቸው የሆነ ፍጥነት ያላቸው ናቸው ይሽከረከራሉ ሁለቱን ይሽከረከሩ የሚያደርጋቸው ደግሞ ቅድም ገመድ ብለን የወሰድነው ነገር አሁን በዚህ ጊዜ ደግሞ ቤልት ሊሆን ይችላል ወይም ደግሞ ምን ሊሆን ይችላል ማለት ነው ከተለያየ ነገር የተሰራ ሁለቱን ኮኔክት አድርጎ ይሄኛው ከዚህኛው ጋር አንዱ የሚሽከረከር ሌላኛውንም ይዞት እንዲሽከረከር የሚያደርግ ሜካኒዝም በመፍጠር ሊሰራ የሚችለን ሲስተም ይሆናል ማለት ነው ስለዚህ ጋር እንደምታዩት ግሩቭ አለው ወይም ደግሞ ክፍተት የሆነ ቦታ ይኖረዋል ማለት ነው ወይም እንደ ቀዳድ አይነት ነገር ይኖረዋል ማለት ነው ገመዱ ወይም ቤልቱ እዚ ጋር በሚዞርበት ጊዜ ምን እያደረገው ሄዳ ማለት ነው ፑሊውን እንዲሽከረከር ያደርገዋል ማለት ነው ስለዚህ ፑሊ ወይም በከራ የምንላቸው የዚህ አይነት ሜካኒዝም ያላቸው ነገሮች ናቸው የሚሆኑት በጣም ብዙ ነገሮች ላይ ልታስተውሏቸው ትችላላችሁ ለምሳሌ የተሰበረ ቴፕ አይታችሁ የምታውቀን ውስጥ ላይወታችሁ ልታያቸው ትችላላችሁ የሲዲ ማጫዎቻ ሊሆን ይችላል የመኪና ሲስተም ውስጥ ሊሆን ይችላል በጣም ብዙ ማሽኖች እነዚህ ኦልሞስት ፑሊ ሲስተሞች በጣም አብዛኞቹ ማሽኖች አላቸው ማለት ይቻላል የሚሽከረከሩ ነገሮች የሚንቀሳቀሱ ነገሮች እነዚህ ነገሮች የማካተት ነገራቸው በጣም ይጨምራል ማለት ነው ስለዚህ ፑሊ ቅርጹ ወይም ደግሞ ስትራክቸሩ ምን ይመስላል የሚለውን ካየን ስለዚህ የፑሊ ጥቅም ምንድን ነው የሚለውን እናያለን ማለት ነው ስለዚህ ፑሊ ሁለት አይነት ጥቅሞችን ይሰጠናል አንደኛው ምንድነው የሚያደረግልን ማለት ነው ፑሊ ቸንጅስ ዳይሬክሽን ፎርስ ይለናል ያ ማለት ምንድን ነው ፑሊ የሀይልን አቅጣጫ ለማስቀየር ይረዳናል እንዴት ነው የሀይል አቅጣጫ የሚቀየረው ካለ ምንድ ነው ለምሳሌ ሀይሉ ወደ ቀኝ የሚሄድ ከሆነ ወይም እኛ አፕላይ ያደረግ ነው ወደ ቀኝ የሚሄድ ከሆነ ሎዱ ወደ ግራ ሲሄድልን እኛ ወደ ታች አፕላይ ስናደረግበት ኤፈርቱን ሎዱ ወደ ላይ የሚሄድ ከሆነ አቅጣጫ ቀይሮልናል ማለት ነው ስለዚህ አቅጣጫ እንዴት ይቀይራል የሚለው አንድ ሲምፕል ሜካኒዝም እዚች እሷን እናያት አሁን እዚህ ጋር እንደምታዩት ምንድነው ማለት ነው ኤፈርት የሰውየው እጅ ወደ ታች ገመዱን ሲስበው ሎዱ ወይም ጭነቱ ወደ ላይ ይወጣ ማለት ነው አያችሁት ስለዚህ ይሄ በዚህ ኬዝ ምን እያደረገልን ነው ማለት ነው አቅጣጫ እያስቀየረልን ነው ማለት ነው ሌላኛው የፑሊ ጥቅም ደግሞ ምን ይሆናል ማለት ነው ኤፑሊ መልቲፕላይስ ዘ ይላል ያ ማለት ምንድነው ያለን ጥረታችንን ያበዛል ያ ማለት እኛ አፐላይ የምናረገውን ጥረት እሱ በከፍተኛ ሁኔታ በማብዛት ከፍተኛ የሆነ ኃይል እንዲኖር ያደርግልናል ነው ያላን ያለው ይህ እንዴት ሊሆን ይችላል ለምሳሌ አንድ ኤግዛምፕል እዚህ አሁን እዚህ ጋር እንደምታዩት ሰውየው ዚጋ ገመድ ይዟል አንድ ገመድ ነው አፕላ ያደረገው እንግዲህ እንደምታዩት የሰውየውና የዝሆኑን ክብደት አወዳድሩት አሁን የማንኛው ክብደት ይበልጣል ምንም ጥያቄ የለውም አይደለ ስለዚህ ዝሆን በጣም ግዙፍ ነገር ነው ነገር ግን ፖሊስ ሲስተም በመጠቀም እንደዚህ አይነት ፖሊስ ሲስተሞችን በመጠቀም ከፍተኛ የሆነ ኃይል ስለሚያበዛልን ወይም ደግሞ በከፍተኛ ሁኔታ እኛ አፕላይ የምናረጋትን ትንሿን ኢፈርት በከፍተኛ ሁኔታ በማብዛት ሎሉን እንድናነሳው ሊያደርገን ይችላል ማለት ነው አሁን ሰውየውን ብታዩት እዩት እንግዲህ ልክ ወደታች ታች ዙሆን የሚያክልን ነገር ማንሳት ይችላል ማለት ነው እዚ ጋ በደንብ ማየት ያለባችሁ ነገር እዚ ጋ የምንጠቀመው ሲስተም ወይም ደግሞ የፑል ያጠቃቀማችሁን ሲስተም በማስተካከል ኃይላችሁን እንዲጨምርላችሁ ማድረግ ትችላላችሁ ማለት ነው ስለዚህ ትልቁ አድቫንቴጅ የ አድቫንቴጅ ስንፈልግ አቅጣጫ የኃይል አቅጣጫ እንድንቀይር ያደርግልናል ስንፈልግ ደግሞ ምን ሊያደርግልን ይችላል ማለት ነው ጥረታችንን ለማብዛት እንጠቀምበታለን ማለት ነው ስለዚህ ኮምፕሌክስ የሆነ ሲስተም ይጠቀሙ በሄደ ቁጥር ወይም ደግሞ ትንሽ ነገሩ የተወሳሰበ በሄደ ቁጥር በጣም ብዙ ጥቅም ይሰጠናል ነገር ግን እናንተ በቀላሉ እንድትረዱት ሲምፕል የሆኑ ነገሮችን ብቻ እናሳያችኋለን ከዚያ በኋላ እናንተ ፈርዘር ደግሞ እያነበባችሁ የተለዩ ቪዲዮዎችን እያያችሁ በሄዳችሁ ቁጥር ፉሊ በጣም ብዙ አይነት ጥቅሞች እንዳሉት የምትረዱበት ደረጃ ላይ ትደርሳላችሁ ማለት ነው ስለዚህ እዚህ ቪዲዮ ላይ ፎከስ የምናደርገው ሲንግል ፑሊ ላይ ነው የሚሆነው ሰው ሲንግል ወይም ደግሞ ነጠላ በከራ ላይ ነው ማለት ነው አሁን ብዙ አይነት በከራዎችን አንድ ላይ አንጠቀምም አሁን ዝሆኑ ለማንሳት ካያችሁ የተጠቀምንበት ስንት ፑሊዎች ነበሩ አሁን እዚ ቢያንስ አራት ፑሊ ይታዩናል አደለም ስለዚህ ቢያንስ አራት ፑሎችን ተጠቅመናል እኛ ግን ወደዚህ ኮምፕሌክስ ወደሆኑ ሲስተም አንገባም በቀላሉ አንድን ፑሊ ብቻ በመጠቀም እንዴት ነው አቅጣጫ ኃይል ምናስቀይ አቅጣጫ ምናስቀይረው ወይም ደግሞ እንዴት አድርገን ነው ኤፈርታችንን ማብዛት የምንችለው የሚለውን ግን እናያለን ማለት ነው ስለዚህ የመጀመሪያው እዚ ጋር እንደምታዩት ሲንግል ፊክስድ ፑሊ ነው የሚለን ሁለት አይነት ፑሊ ሲስተሞችን ነው የምናየው አንደኛው ሲንግል ፊክስድ ፑሊ ያ ማለት ነጠላ ቋሚ በከራ ልንለው እንችላለን ሁለተኛው ደግሞ ምንድነው ሲንግል ሙቨብል ፑሊ አሁን ልጅነታቸው ምንድ ነው አንደኛው ፊክስድ ነው የሚለው ፑሊ ፊክስድ ነው ፑሊ አይንቀሳቀስም ነው የሚለን ሁለተኛው ደግሞ የሚንቀሳቀስ ፑሊ ነው አንድ ነጠላ ሁለቱም ጋ ያሉት ነገሮች አንዳንድ ፑሊ ነው ያላቸው ነገር ግን የመጀመሪያው ጊዜ ፑሊው አይንቀሳቀስም ወይም ደግሞ ከቦታው አይለቅም ሁለተኛው ጋ ግን ፑሊው ከሎዱ ጋ አብሮ ወደ ላይ ወደታች ይንቀሳቀሳል የሚለው ነገር የሚያሳየ ነው የሚሆነው ማለት ነው ስለዚህ እዚህ ሲንግል ፊክስድ ፑሊ ላይ በምናይበት ጊዜ የሲንግል ፊክስድ ፑሊ ወይም ደግሞ ነጠላ ቋሚ በከራ ምን አንድ ቦታ ላይ ቆሞ ብቻ በመሽከርከር የሚሰራ አይነት የበከራ አይነት ሲሆን ምን ምን አይነት ጥቅሞችን ይሰጠናል ስንል አንደኛው ምንድን ነው ኤፕሊ ቼንጅስ ፎርስ የኃይል አቅጣጫ ማስቀየር ነው ትልቁ አድቫንቴጁ የኃይሉን አቅጣጫ ያስቀይርልናል ያ ማለት የእኛ ኃይል ከሎዱ ጋር በተቃራኒው አቅጣጫ እንዲሄድልን ያደርግልናል ማለት ነው ሌላኛው ደግሞ የሚነግር ምንድን ነው ቴንሽን ሮፕ ዝ ይለናል ስለዚህ ገመዱ ላይ ያለው ፎርስ ወይም ደግሞ ኃይል እኛ አፕላይ የምናደረገው የውጥረት ኃይል ምንጊዜም ቢሆን በስሩ አውት ዘ ሮፕ ወይም ደግሞ በገመዱ ሙሉ ቦታዎች ላይ ካያችሁ ተመሳሳይ ነው የሚሆነው ነው የሚለው ስለዚህ ያ ማለት ምንድነው ገመዱ ለምሳሌ እዚህ ጋር እንደምታዩት አርባ ኒውተን ኃይል ከሆነኛ አፕላይ ያደረግንበት የገመዱ ክፍል የትኛውን ቦታ ላይ ብትሄዱ ብታዩት ገመዱ አርባ ኒውተን ኃይል የሚያክል ቴንሽን ፎርስ አለው ማለት ነው ስለዚህ ሎዱን ሲያነሳ እዚህ ጋር ካያችሁ ታው ሎዱም ስንት ነው አርባ ኒውተን አይደል? እኛም አፕላይ ያደረግነው ፎርስ ስንት ነው? አርባ ኒውተን ነው። አጠቃላይ ገመዱ አፕላይ ማድረግ የሚችለው አርባ ኒውተን ነው ማለት ነው። ምክንያቱም እኛ አፕላይ ካደረግነው ፎርስ ጋር ተመሳሳይ የሆነ የሎድ ፎርስ ይኖረናል ነው የሚለን በዚህ ኬዝ ስለዚህ ባጭሩ ችም ጋር ካየ ነው ምንድነው የሚለን ሎድ ኤፈርት አደለም በሲንግል ፊክስድ ፑል ጊዜ እኛ አፕላይ የምናደረገው ፎርስ ከማን ጋር ተመሳሳይ ነው የሚለን ከጭነቱ ጋር ተመሳሳይ ነው ለምሳሌ ሎዱ አርባ ኒውተን ከሆነ እኛ ያንን ኦብጀክት ማንሳት ከፈለግን አርባ ኒውተን ኤፈርት አፕላይ ማድረግ አለብን ይለናል ስለዚህ ምን አይነት አድቫንቴጅ ሰጠን ምክንያቱም ቀጥታ ያንን 40 ኒውተን ኃይል የግድ አፕላይ ማድረግ ካለብኝ ለምንድነው ነው ፑል የምጠቀመው ታዲያ ምንድን አቅጣጫ ስለሚያስቀይርልን ነው ምክንያቱም እኛ ወደ ታች ነው የምንስበው ኦብጀክቱ ግን ወደ ላይ ነው የሚሄደው ማለት ነው ስለዚህ አቅጣጫውን ስለሚያስቀይርልኝ እሱ አድቫንቴጅ ስላለው ነው እንጂ ፎርሱን ግን በዚህ ጊዜ እኔ አፕላይ የማደርግበትን ጥረት ምን አላደረግልኝ ማለት ነው አለቀነሰልኝ ማለት ነው ስለዚህ የክብደቱን ያክል ኤፈርት የግድ አፕላይ ማድረግ መቻል ማለት ነው እዚጋ ስለዚህ እንደዚህ ከሆነ ሜካኒካል አድቫንቴጅ የምንለው ነው አለ ፊዚክስ ላይ ስለዚህ ሜካኒካል አድቫንቴጅ ምን አይነት ጥቅሞችን የሚሰጥ ነው ማለት ነው ሜካኒካል አድቫንቴጅ ማለት ያ ሲስተም ያ ማሽን ሲስተም ምን ያክል ጥቅም ለኛ ሰጥቶናል ያ ማለት እኛ ሎድ ሎድና እኛ አፕላይ የምናደርገው ፎርስ ምን አይነት ግንኙነት አላቸው የሚለውን የሚነገረን ሬሽዮ ነው የሚሆነው ስለዚህ የሜካኒካል አድቫንቴጅ ሲሰሩ ነው የምታደርጉት ማለት ነው ሎዱን ወይም ደግሞ ጭነቱን ለኤፈርታችሁ በማካፈል የምትሰሩት ነገር ነው የሚሆነው ማለት ነው ስለዚህ ይህንን በምታደርጉበት ጊዜ አሁን በዚህ ኬዝ ሎዱ ስንት ነው ብለናል 40 ነው ኤፈርቱም ስንት ነው አርባ ነው ወይም ደግሞ ሎድ እና ኤፈርት እኩል ከሆኑ አንዱን ለአንዱ በተካፈሉት የምታገኙት ቁጥር ስንት ነው የሚሆነው ማለት መጨረሻ ላይ አንድ ነው የሚሆነው ማለት ነው ስለዚህ ሜካኒካል አድቫንቴጅ አንድ ነው ካለኝ ምን ይያለ ነው ማለት ነው ባጭሩ ይሄ ነገር ኃይል እያበዛልን አይደለም ኃይል አላበዛልኝም ግን ምን አድርጎልኛል አቅጣጫ አስቀይሮልኛል ማለት ነው ስለዚህ የፑሊ አንዱ ጥቅም አቅጣጫ ማስቀየር አይደለ ስለዚህ ሲንግል ፊክስድ ፑሊ ዋና አላማው አቅጣጫ ማስቀየር ነው ማለት ነው ሌላኛው ደግሞ ቬሎሲቲ ሬሽዮ ምንምንለው አለ ቬሎሲቲ ሬሽዮ ከሆነ ደግሞ ምንድነው የምናደርገው ማለት ነው ዲስታንስ ኦፍ ኤፈርቱን ለዲስታንስ ኦፍ ሎድ ነው ምናካፈለው ያ ማለት ሎዱ የተንቀሳቀሰውን ርቀትና ኤፈርቱ የተንቀሳቀሰውን እርቀት ኮንሲደር በማድረግ የምንሰራበት ፓራሜትር ነው ስለዚህ በዚህም ጊዜ ምንድነው የሚሆነው ማለት ነው ቬሎሲቲ ሬሽዎችን ስለዚህ ቬሎሲቲ ሬሽዎችን ወይም ደግሞ ይሄ የፍጥነት ንጥጥር የምንለው ማለት ነው ስለዚህ እሱን በምንሰራበት ጊዜ ኤፈርቱም የሚንቀሳቀሰው እርቀትና ሎዱ የሚንቀሳቀሰው እርቀት በዚህ አንድ አይነት ነው ወይም ደግሞ እኩል ናቸው ስለዚህ እኩል ስለሚሆነው እርቀታቸው አንዱ ለአንዱ ተካፈሉት አሁንም አንድ ይሆናል ስለዚህ ሜካኒካል አድቫንቴጅም ቬሎሲቲ ሬሽዎም አልሰጠንም ማለት ነው ተጨማሪ ነገር አልሰጠንም አንድ ነገር ነው ነገር ግን ምን ይ አቅጣጫውን አስቀይሮልናል ማለት ነው ስለዚህ የሲንግል ፊክስድ ፑሊ ጥቅም አቅጣጫ ለማስቀየር ነው እንጂ ሀይል ለማብዛት አይደለም ወይም ደግሞ የቬሎሲቲ ሬሽ ወይም ደግሞ ፍጥነቱ እንዲጨምርልኝ ለማድረግም አይደለም ፍጥነትም አይጨምርልኝም ሀይልም አያበዛልኝም ኦንል የሚሰጠን አድቫንቴጅ ምንድነው ማለት ነው አቅጣጫውን ማስቀየር ነው አሁን ወደ ሁለተኛው አይነት ፑሊ እንምጣ ሁለተኛው አይነት ፑሊ ደግሞ ምንድነው የሚለን ሲንግል ሙቨብል ፑሊ ነው የሚለው ሲንግል ሙቨብል ፑሊ ካለን ደግሞ ማለት ነው ነጠላ የሆነ በከራ ሆኖ ከሎዱ ጋር አብሮ የሚንቀሳቀስ ያ ማለት አሁን እዚህ ጋር ብታዩት እኛ ሀያ ኒውተን ሀይል አፕል ያደገ ወደላይ ወደ ላይ ገመድ እየሳብ ነው ብንሄድ ፑሉ እየተሽከረከረ ሎዱም አብሮ ወደ ላይ ይሄዳ ማለት ነው ስለዚህ ፖሊ ወደ ላይ ወደ ታች ማለት ነው ከሎዱ ጋር አብሮ ስለዚህ እንደዚህ አይነት ኬዝ በሚመጣበት ሰዓት ደግሞ ምን ይሆናል ማለት ነው አሁን በደንብ ካያችሁት ቴንሽኑ ላይ ያለው ወይም ገመዱ ላይ ያለው ቴንሽን ፎርስ ወይም ኃይል ከኤፈርቱ ጋር እኩል ነው የሚሆነው እዚህ ገመድ ላይ አፕላይ የምናደርገው ሎድ ምን ጊዜም ቢሆን ከማን ጋር እኩል ነው የሚሆነው ማለት ነው ከእኛ አፕላይ ከምናደረገው ኤፈርት ጋር እኩል ነው ለምሳሌ አርባ ኒውተን የሚመዝንን ኦብጀክት ወደ ላይ ለማንሳት ምን ያክል ኒውተን ነው የሚበቃኝ እዚህ ጋር ካያችሁት ሃያ ኒውተን ለምንድን ነው 20 ኒውተን የሚበቃኝ እዚህ ጋር አሁን እኔ እዚህኛው ሮፕ ላይ ሃያ ኒውተን አፕላይ ሳደርግ ምክንያቱም ሮፕ ላይ ስሩ አውት ዘሮፕ የሚኖርን ፎርስ ምን ያክል ነው ብለናል ከኤፈርቱ ጋር እኩል ነው ብለን ይለም ስለዚህ ሁለቱ ገመዶች ደግሞ ወደ ላይ ነው ወደ ላይ አድርገው ይህንን ኦብጀክት ይይዙታል አይደለ ወጥረው ነው የሚይዙት ወደ ላይ ማለት ነው ገመዶቹ ገመዶቹ ወደ ላይ ሁለቱ ወጥረው ስለሚይዙት እዚህም ጋር 20 ኒውተን ይኖራኛል እዚህም ጋር 20 ኒውተን ወደ ላይ ይኖረኛል ማለት ነው ስለዚህ ሁለት 20 ኒውተኖች ወደ ላይ ካሉኝ አጠቃላይ ስንት ኒውተን አገኙ ማለት ነው አርባ ኒውተን ሆነልኝ ማለት አይደለ ስለዚህ 40 ኒውተን ከሆነ ደግሞ የታችኛው ኃይል ማንቀሳቀስ ቻልኩ ማለት ነው ስለዚህ አሁን እኔ 20 ኒውተን አፕላይ ሳደርግበት ይሄ ፖሊስ ሲስተም ምን ያክል ጨመረልኝ ማለት ነው 20 ተጨማሪ ሰጠኝ ማለት ነው 20 ተጨማሪ ሰጠኝ ማለት ነው ስለዚህ ፎርሱ ምን ያክል ደብል አረጋገልኝ ማለት ነው ሁለት ጥፍ አሳደገልኝ ማለት ነው ኃይሉ ስለዚህ በዚህ ጊዜ ምን ይሆናል ማለት ነው ጥረት የጭነቱን ምን ይሆናል ጥረት የጭነቱን ግማሽ ያክላል ያ ማለት ጭነቱ የሚያስፈልገውን ኃይል ወይም የሚፈልገውን ክብደት ግማሽ ላይ ባደርግበት ማንቀሳቀስ እችላለሁ። 40 ኒውተን የሚመዝንን ክብደት ሀያ ኒውተን ብቻ ጥረት ወይም ሀያ ኒውተን ብቻ ኃይል ላይ በማድረግ ማንቀሳቀስ ይችላል ሆኖ ይያለኛሉ ማለት ነው። ዴን ሌላኛው ደግሞ ምንድነው እዚህ ጋር ወይም ደግሞ በቀላሉ ስትገልጹ ደግሞ ምን ልትሉ ትችላላችሁ ማለት ነው ሎዱ የኤፈርቱን እጥፍ ነው ብላችሁም ልትገልጹ ትችላላችሁ አንድ ነገሮች ናቸው አንዱ የአንዱን እጥፍ ይሆናል አንዱኛው ደግሞ የአንደኛውን ግማሽ ይሆናል ማለት ነው ስለዚህ ሎድ ምንጊዜም 2 ታይምስ ኤፈርት ይሆናል ኤፈርታችንን ከፈለግን ደግሞ የሎዱን ግማሽ አድርገን እንሰራለን ማለት ነው ስለዚህ ሜካኒካል አድቫንቴጅን እስኪ እንስራው ስለዚህ ሜካኒካል አድቫንቴጅን በምሰሩበት ጊዜ ምን ይሆናል ማለት ነው ሜካኒካል አድቫንቴጅ ሎድን ለኤፈርት ነው የምናካፍለው ብለናል ስለዚህ በዚህ ኬዝ ሎድ ማለት ደግሞ አሁን በዚህ ኬዝ ስንት ነው አርባ ነው አደለ ሎዱ አርባ ሲካፈል ኤፈርታችን ስንት ነው ሀያ አርባ ለሀያፕታ ካፍሉ ስንት ነው የሚመጣው ሁለት ነው የሚመጣው ምንጊዜም ቢሆን ለሲንግል ሙቨብል ፑሊ ሜካኒካል አድቫንቴጁ ሁለት ነው የሚሆነው ምክንያቱም ምንድ ነው ብለናል ሎድ የኤፈርትን ምን ያክል ጥፍ ነው ብለናል ሁለት ጥፍ ነው ስለዚህ ሎድ ማለት ቱ ታይምስ ኤፈርት ነው ስለዚህ ቱ ታይምስ ኤፈርት ሲካፈል ለኤፈርት አድርጋችሁ ብሰሩት ኤፈርት በኤፈርት ይጠፋላችሁ እና መጨረሻ ላይ ሁለት ብቻ ትቀራለች ማለት ነው ስለዚህ ሜካኒካል አድቫንቴጅስ ኦፍ ሲንግል ሙቨብል ፑሊ ወይም ደግሞ ነጠላ ተንቀሳቃሽ በከራ ምንጊዜም ቢሆን ሜካኒካል አድቫንቴጁ ሁለት ነው ማለት ነው ስለዚህ ኤፈርታችንን ሁለት ጥፍ ያበዛልንና ሎዱን ያነሳልናል ወይም ደግሞ የሎዱን ግማሽ ኤፈርት ብቻ ወይም ግማሽ ኃይል ብቻ አፕላይ በማድረግ ሎዱን ማንቀሳቀስ ይችላሉ ማለት ነው ስለዚህ ኃይሌን ያበዛልኛል ማለት ነው ስለዚህ ሲንግል ሙቨብል ፑሊ ሲሆን ኃይል ያበዛልናል ሲንግል ፊክስድ ፑል የማይንቀሳቀስ ፑል ኃይል ያበዛል አያበዛ አቅጣጫ ብቻ ግን ያስቀይርልኛል ይሄኛው ግን አቅጣጫ አስቀይሮልኛል እንዴ ሁለተኛው አሁን ለምሳሌ ሲንግል ሙቨብል ፑሊ ካያችሁት አቅጣጫው ወዴት ነው የሎዱ እኔም ጀን ወደ ላይ ነው የምስበው ሎዱም የሚሄደው ወደ ላይ ነው ስለዚህ አንድ አይነት አቅጣጫ ነው ያላቸው ኢፈርትም ሎድም አንድ አይነት አቅጣጫ ነው ያላቸው። በሲንግል ፊክስድ ፑሊ ጊዜ ግን ሎድና ኤፈርት ተቃራኒ አቅጣጫ ናቸው ያላቸው ኤፈርት ወደ ይሄዳል ሎድ ወደ ላይ ይሄዳል ማለት ነው በዚህ ኬዝ ስለዚህ ፑሊ ሲስተም ላይ ስንጠቀም እነዚህ ቀላል ወይ ደግሞ ሲንግል ፑሊ ላይ ያየናቸው ፊክስድ እና ሙቨብል ሲሆን ወይም ደግሞ ቋሚና ተንቀሳቃሽ ሲሆን ምን አይነት ጥቅም አላቸው የሚሉትን እያየንበት ቪዲዮ ነው ማለት ነው የሚሆነው እናንተም የተለያዩ ነገሮች ላይ እያያችሁ ለፖሊስ ሲስተም ያላችሁን እውቀት ማስፋት ትችላላችሁ የተለያዩ ቪዲዮዎችንም በማየት ጥያቄዎችን በመስራት እንደዚህ አይነት ነገሮች መስራት ትችላላችሁ ስለዚህ በዛሬው ዚጋ ይበቃናል